በጉባኤው የኢትዮጵያውን ጠቅላይ ሚኒስትር ጨምሮ የሀ ሀገራት መሪዎች ስለመገኘታቸው ተጽፏል ሶስቱ የአፍሪካው ቀንድ ሀገራት መሪዎች ጠቅላይ ሚኒስትር አብይ አህመድ ፕሬዚደንት ኢሳያስ አፈወርቂ እንዲሁም ሐሰን ሼክ መሐመድ ከረጅም ጊዜ በኋላ በአንድ መድረክ ላይ መገኘታቸው ልዩ ትኩረት ስቧል በቅርብ ዓመታት ውስጥ በጠቅላይ ሚኒስትር አብይ አህመድ ወደ ሥልጣን መምጣት ምክንያት የሶስቱ አገራት መሪዎች አንድ ላይ መታየት አብዝተው ነበር ከጎንደር እስከ ባህር ዳር አስመራ ድረስ በዘለቀው የአብይ አህመድ ኢሳያስ አፈወርቂና አብዱላይ ፈርማጆ የሶስትዮች ንግግር አገራቱን በመሰረታዊ ጉዳይ ዙሪያ በትብብር የሚያሰራውል እንዲያስሩ እንዳስቻላቸው በጊዜው ተዘግቧል በጊዜ ሂደት የኢትዮጵያና የኤርትራ ግንኙነት የፕሩቶሪያውን የሰላም ስምምነት ተከትሎ ስለመደብዘዙ ይነገራል ከዚያ በኋላ የሁለቱ አገራት መሪዎች ከይፋዊ ጉብኝቶች ተቆጥበው ቆይተዋል ለዚህም ይመስላል ጠቅላይ ሚኒስትር አብይ አህመድ ና ፕሬዚደንት ኢሳያስ አፈወርቂ አንድ መድረክ ላይ እየተገናኙባቸው አጋጣሚዎች ዜና መሆን እየቻሉ ነው ጠቅላይ ሚኒስትር አብይ አህመድ ና ፕሬዚደንት ኢሳያስ አፈወርቂ በደቡብ አፍሪካ ተደግሶ በነበረው የብሪክስ አባል አገራት ጉባኤ ላይ እንዲሁም የሱዳን ተፋላሚዎችን በሚያሸማግል አንድ ስብሰባ አጋጣሚ ሲገናኙም እንዲሁ መነጋገሪያ ሆኖ ነበር የቀድሞውን የሶማሊያ ፕሬዝደንት መሐመድ አብዱላይ ፈርማጆን ተክተው የሞቃዲሾውን ትልቅ ስልጣን የተቆናጠጡት ሀሰን ሼክ መሐመድ ከሰሞኑ ላልጀዚራ በሰጡት ቃል ጠቅላይ ሚኒስትር አብይ አህመድ ና ሳቸው በጅቡቲ በተገናኙ በቀናት ውስጥ የኢትዮ ሶማሊላንዱ የመግባቢያ ስምምነት ብቅ ማለቱ እንዳበሳጫቸው ገልጿል ይህን ስምምነት ተቃውመው የኢትዮጵያንና መሪዋን በጠንካራ ቃላት ሲወርፉ የነበሩት የሶማሊያው ፕሬዚደንት ከዚያ ክስተት በኋላ ጣሊያን ሮም ላይ ከአብይ ጋር ተገናኝቷል የሶስቱ ሀገራት መሪዎች መገናኛ ምክንያት የሆነችው ጣሊያን በኤርትራ ሶማሊያና ኢትዮጵያ ላይ ቅኝ ግዛት ሙከራዋን ማድረጓ ይታወሳል በኢትዮጵያ ላይ የነበራት ፍላጎት ያልተሳካ ቢሆንም ሁለቱን የአዲስ አበባ ጎረቤቶች ማስተዳድሯ በታሪክ ተከትቧል እንደ ሰሞነኛው የጣሊያን አፍሪካ መሪዎች ጉባኤ ያሉ ስብሰባዎች በተለይም በቀድሞ የአህጉሩ ቅኝ ገዢዎችና በምጣኔ ሀብት ብሎም ጦር ኃይል በፈረጠሙ ሀገራት በኩል ተጠናክሮ ቀጥሏል በቅርቡ እንኳን የቻይን አፍሪካ የሩሲያ አፍሪካ የአሜሪካና የአፍሪካ መሪዎች ጉባኤዎች ተካሂደው ነበር እንደ ኬንያው ፕሬዚደንት ውሊያም ሩቶ ያሉ የአፍሪካ መሪዎች ድግጉሞሹን ተሰባስቦ ፎቶ ከመነሳት የተሻለ አይደለም ሲሉ ይታቹታል በጣሊያን ሮም ከተካሄደው የጣሊያን አፍሪካ መሪዎች ጉባኤ እኩል የጠቅላይ ሚኒስትር አብይ አህመድ አዲስ ሽልማት መነጋገሪያ ሆኗል ጠቅላይ ሚኒስትሩ የከበረ የተባለውን የፋኦ አግሪኮላ ሜዳሊያ ተሸልመዋል በተባበሩት መንግስታት ስር ያለው የምግብና የእርሻ ድርጅቱ ፋኦ አብይ አህመድ የምግብ ዋስትናን ለማረጋገጥ እያደረጉ ላለው ጥረት እውቅና መስጠቱን ገልጿል የድርጅቱ ዋና ዳይሬክተር ኩዶግዩ ከሽልማቱ በኋላ ባለፉት አምስት አመታት ኢትዮጵያ እያስመዘገበች ያለችውን አስደናቂ እድገት ተመልክቻለሁ ስለማለታቸው ተነግሯል በአንጻሩ ከተባበሩት መንግስታት ድርጅት መስሪያ ቤቶች መካከል አንዱ የሆነው ዩኤንኦ ቻ ባሳለፍ ነው የፈረንጆቹ 223 ዓመት ባወጣቸው ዘገባዎቹ ኢትዮጵያ ቢያንስ 20 ሚሊዮን ዜጎቿ አስቸኳይ እርዳታ የሚፈልጉ መሆናቸውን ገልጿል ተቋሙ ለኒህ በግጭት አለመረጋጋትና የተፈጥሮ አደጋ ተጋላጭ ለሆኑ ኢትዮጵያውያን ድጋፍ የሚሆን ወደ 4 ቢሊዮን የአሜሪካ ዶላር ያስፈልገኛል ብሎ ነበር